ዓለም ከዚህ በኋላ ሌላ ጦርነት ማስተናገድ አትችልም ሲል የተባበሩት መንግስታት ድርጅት አስታውቋል። ምድር ዛሬ ላይ አዲስ የጦርነት መንገድና የሰው ልጅ ፍቻ አልባ ቋጠሮ ገጥሞታል ነው የተባለው። ይህንን ርዕሰ ጉዳይ በዓለም አቀፉ ትንታኔ ዘገባችን መርጠን ተመልክተነዋል። ከትንታኔ ዘገባው ጋር ትዕግስቱ በቀለ ነኝ። ኢትዮጵያውያን አበው ለአህያ ማራይ ጥማትም ይላሉ። የሰው ልጅ የሰላምን ዋጋ መረዳት ተስኖትም ሳይሆን ተሰውሮበት መሰሉንና የገዛ ወንድሙን ለማጥፋት ያለፋት አረፍት ሲቅበዘበዝ ይስተዋላል። ወዲህ ደግሞ ሳይሰራና በስንፍናውም ሌላው ቀርቶ ቢጠየቅ ለማይመልሰው የዘር ፖለቲካ እያመለከና ያለመፍትሄ እየተጓዘ ገሚሱ ከቤተ መንግስት ውጭ የማይታየውና የማይታሰበው የአፍሪካን ፖለቲከኛ መሰሎቹ አካላት ስለሚያራምዱት ፖለቲካ ስንኳ በውል የማያውቁት የማይረዱ ብሪተኛ ትዕቢተኛና ውሸታም ኃይሎች የሚርመሰመሱበት አህጉር ከፊሎቹ እንደ መንግስት ተቀምጠው ግለሰቦችን ለግድያ ሳይቀር ሲያሳድዱ ይገኛሉ። ከዚያ ውጭ ያለው የዓለም ክፍል በዚህ ወቅት ድፍን ቀጠናው ወደ ከፋ ዘቅት መውረዱና ከሁለት ዓመታት በላይ የዘለቀው የሩሲያና ዩክሬን ጦርነት የዓለምን መንግስታት ለሁለት ጎራ መከፈል በግልጥ ያሳየና ለመጨረሻው መጨረሻ ጦርነት ኃያላኑን ያስከተተ ሆኗል። የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉቴሬዝ በሰጡት ማብራሪያ የመካከለኛው ምስራቅ ቀጠና ህዝብ ከባድ የጦርነት አደጋ እንዣቦበታል። ከዚህ ሁሉ ለመውጣት ደግሞ ሁሉም የቀጠናው ሀገራት የሚሆኑ ከውጭ ዳርዳሩን እያሉ በደጋፊነት ከቆሙት ኃይሎችን ማስተዋልና አደብ መግዛትን ይተገብሩ ዘንድ በጥብቅ አሳስበዋል። እንደ አብነት እንኳን ኢራን ባለፈው ቅዳሜ ዕለት ሌሊት በታሪኳ ለመጀመሪያ ጊዜ ከ300 በላይ ሚሳይሎችንና የሰው አልባ የጦር አውሮፕላኖችን በእስራኤል ላይ ማፍሰሷ የቀጠናውን ድንገተኛ የጦርነትና የእልቂት አዝማሚያ ማሳያ ሆኖ ተተርጉሟል። ኢራን ካስወነጨፈቻቸው የክሩይዝ ሚሳይሎችና የሰው አልባ የጦር አውሮፕላኖች ሙሉ በሙሉ በእስራኤል፣ በአሜሪካ፣ በዮርዳኖስና በእንግሊዝ ደጋፊነት መክነውና አመድ ሆነው ባይቀሩ ኖሮ እስራኤል በታሪኳ ገጥሟት የማያውቅ ኪሳራና ጥፋት ይደርስባት እንደነበር የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉቴሬስ ገልጠዋል። ኢራን በእስራኤል ላይ በፈጸመችውና በታሪክ የመጀመሪያውም ግዙፉም የተባለለት ጥቃት 12 ሰዎች መቁሰላቸውን የእስራኤል ጦር ኃይል አስታውቋል። ኢራን ባለፈው የሚያዝያ 1/2024 የአውሮፓውያኑ በሶሪያ በሚገኘው ኤምባሲዋ ላይ ለተፈጸመውና ለተገደሉባት ሁለት ከፍተኛ ጀነራሎችን ጨምሮ ሌሎች 5 የጦር መኮንኖቿን ማጣቷ በእስራኤል ላይ የወሰደችው የበቀል ጥቃት መሆኑን ስትገልጥ፣ ዛሬ ታዲያ ምንም እንኳን የኢራንን ጥቃት አምክና እስራኤል ባዶ ብታደርግም የበቀል ምላሿን ለመስጠት ግን ዶልታ ሙያ በልብ ስትል የነብር ስልት መቀመሯን የተገለጠው ያውም ድንገቱን ዘሎ ጉብ። የአሜሪካው ፕሬዚደንት ጆ ባይደን ደግሞ አንድ ነገር ግልጥ አድርገዋል። እስራኤል በኢራን ላይ ለአንዳች የበቀል ጥቃት ብትነሳ አሜሪካ ጋት አብራት እንደማትራመድ አስታውቀዋል። የአሜሪካ የጸጥታ አካላት በኢራን ጥቃት ተቆጥተው ለውሳኔ ቢዶሉትም ግን ከወዲያኛው ወገን ከሩሲያና ከቻይና የሚሰማው ነገር አንጀት ቆራጭ መሆኑን የተገለጠው የሩሲያው ፕሬዚደንት ቭላዲሚሮቪች ፑቲን ትናንት በይፋና በግልጥ እንደተናገሩት አሜሪካ ይሏት ሀገር ለእስራኤል ተደርባ ኢራንን እወጋለሁ የምትል ከሆነ በቀጥታ ሀገሬ ሩሲያ ከኢራን ጎን ቆማ ከአሜሪካ ጋር ለመዋጋት ትከታለች ነው ያሉት። ይህ ጉዳይ ታዲያ ለአሜሪካ የሚዘገንንና ከምንም በላይ አስፈሪ የሆነባት ከባለፈው የሩሲያና ዩክሬን ጦርነት ጊዜ ጀምሮ ነው። አሜሪካ ከዚህና ከተለያዩ ገጠመኞቿ ተነስታ ትናንት እንደገለጠችው እስራኤል በአጻፋ ምላሽ ኢራንን ለማጥቃት ከወሰነች አንዲች ብላ አብራት በጦርነቱ እንደማትሳተፍ ነው ያስታወቀችው። የአሜሪካው ፕሬዚደንት ጆ ባይደን የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁን በጥንቃቄ ያስቡበት ዘንድ ነው ያሳሰቧቸው። በትናንትናው የጸጥታው ምክር ቤት ስብሰባ ላይ የተገናኙት የእስራኤልና የኢራን አምባሳደሮችን ቡጢ ቀረሽ ንትርክ ማድረጋቸውን የተሰማው በተባበሩት መንግስታት ድርጅት የእስራኤሉ አምባሳደር ጊለድ አርዳን የጸጥታው ምክር ቤት አንዳች ማዕቀብ በኢራን ላይ መጣል አለበት ሲሉና ኢራንን ሲያብጠለጥሏት፣ በተባበሩት መንግስታት ድርጅት የኢራኑ አምባሳደር አሚር ሳይድ በበኩላቸው የጸጥታው ምክር ቤት የዓለም አቀፉን ጸጥታና ሰላም ማስጠበቅ ተስኖታል ሲሉ ወርፈውታል። ከእጅ አይሻል ዶማ መሆኑን እያሳዩ እናም አሉ ሰውየው፣ ቴህራን ሌላ ምርጫ አልነበራትም፣ ያመነችበትን ምላሽ ሰጥታለች ነው ያሉት። አሁንም አሉ ሳይድ፣ አሁንም ከማንም ጋር ወደ ጦርነት ለመግባት አንፈልግም፣ ግን ደግሞ ማንም እንዲነካን አንፈቅድም ሲሉ አብራርተዋል። የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉቴሬስ በበኩላቸው ኢራን በእስራኤል ላይ የፈጸመችውን ጥቃትና እስራኤልም በሶሪያ ምድር በኢራን ኤምባሲ ላይ ያደረሰችውን ጥቃት እያነሱ ደጋግመው አውግዘዋል። ጉቴሬስ ሞቅና ቆጣ ካለው ንግግራቸው
ድንገታቸውን ገታ አድርገው እንዲህ አለው። አሁን ጊዜውና እድሉ ከተጠቀምንበት ከጦርነት አፋፍ የምንመለስበትና በመካከለኛው ምስራቅ ቀጠና በርካታ ግንባር ጦርነት እንዳይፈጠር ብርቱ ጥረት የምናደርግበት ጊዜ ነው ሲሉ አስምረውበታል። ጉቴሬዝ አያይዘው በጋዛ ሰርጥም ቢሆን ለሰብአዊ ድጋፍ አስቸኳይ የተኩስ አቁም ስምምነት ይደረስ ዘንድ ደጋግመው በጸጥታው ምክር ቤት ፊት አንስተዋል። ኢራን ለዳግም የቅጣት ጥቃት፣ እስራኤል ደግሞ ለከፋ የበቀል ምላሽ በተዳፈጡበት በዚህ ወቅት የበርካታ ዓለም መንግስታት መሪዎችና ፖለቲከኞች ጽኑ ውግዘታቸውን እያሰሙ ነው። ዛሬ በወጣ የኦል ሚዲያ 24 ዘገባ መሰረት የሁለቱን ሀገራት አጠቃላይ ዝርዝር ነገር አሳይቷል። ሁለቱ የመካከለኛው ምስራቅ ቀጠና ባላንጣ ሀገራት ኢራንና እስራኤል የህዝብ ብዛታቸው፣ የወታደራዊ ኃይላቸው፣ የሀብት መጠንና ምንጫቸው፣ የምድር ኃይላቸው ቢሉ የባህር ኃይላቸው ወደም የትጥቅና ስንቅ እንዲሁም የተፈጥሮ ሀብት ሲቃኝ ኢራን ከ88 ሚሊዮን በላይ ህዝብ ቁጥር ሲኖራት እስራኤል ደግሞ ከ9 ሚሊዮን በላይ የህዝብ ቁጥር የላትም። ኢራን በውትድርናው ዘርፍ ከ49 ሚሊዮን በላይ ህዝቧ ለአገልግሎት ብቁ ነው። ይሄ ደግሞ ከእስራኤል ጋር ሲነጻጸር የእስራኤል 4 ሚሊዮን መሆኑን ማየት ይቻላል። ኢራን የነደደና ነበልባል የተባለ 610 ሺህ ጦር ኃይል አላት። እስራኤል ደግሞ 170 ሺህ በተዋጣ ስልጠና የተደራጀ ጦር ኃይል አላት ነው የሚባለው። ኢራን 350 ሺህ ተጠባባቂ ኃይል ሲኖራት፣ እስራኤል ግን በዚህ ረገድ ከፍተኛ መጠኑ ይነገርላታል፣ 465 ሺህ ተጠባባቂ ኃይል አላት ነው የሚባለው። እስራኤል ያንን ኃይሏን ያዘጋጀችው ሁሉንም አስፈላጊ ስልጠና ወስዶ ለግዙፍ ጦርነት የተዘጋጀ መሆኑ ይነገራል። የኢራን ጦር ኃይል ዓመታዊ የገንዘብ መጠን 9.95 ቢሊዮን ዶላር ሲሆን የእስራኤል የመከላከያ ዓመታዊ የገንዘብ መጠን ደግሞ 24.4 ቢሊዮን ዶላር ነው። ኢራን አጠቃላይ 551 አውሮፕላኖች ሲኖሯት ከእነዚያ ውስጥ 186 የጦር ጀቶች እንዳሏት ሲገለጥ ይነበባል። እስራኤል ደግሞ በአጠቃላይ 612 አውሮፕላኖች ሲኖሯት ከእነዚያ ውስጥ 241 የጦር ጀቶች መሆናቸውን የተነገረው። የእስራኤል የጦር አውሮፕላኖች እጅግ በተራቀቀ ጥበብ የተሰሩ ከመሆናቸው አንጻር የአየር የበላይነቱን በቀጥታ እስራኤል የመያዟ ነገር ሳይታለም የተፈታ መሆኑን ይህ ወታደራዊ ተንታኞቹ ደጋግመው ይናገሩታል። እስራኤል 48 አጥቂ ሄሊኮፕተሮች ሲኖሯት ኢራን ደግሞ 13 አጥቂ ሄሊኮፕተሮች አሏት። እስራኤል እነዚያን ከተጠቀመች በቀጥታ የምድሩንም ውጊያ በከፍተኛ የበላይነት የማጠናቀቋ ነገር ይታያል። ኢራን በምድር ኃይሏ በኩል 1996 ታንኮችን ጨምሮ 65765 የጦር ተሽከርካሪዎች እንዳሏት ይገለጣል። እስራኤልም 1307 ታንኮችን ጨምሮ 43407 የጦር ተሽከርካሪዎች ነገር ግን ደግሞ እጅግ የተራቀቀ ጥበብ የፈሰሰባቸው እንዳሏት ይታወቃል። ኢራን በባህር ኃይሏ ረገድም 101 መርከቦች ሲኖሯት 19ኙ የባህር ሰርጓጅ ናቸው። እስራኤል በበኩሏ 67 መርከቦች፣ 5 የባህር ሰርጓጅ የጦር መርከቦች ናቸው ያሏት። ይህ ሁለቱ ሀገራት የሀብት ምንጭ በተናጠል ሲታይ ደግሞ ኢራን ከፍተኛ የነዳጅ ዘይት አምራች ሀገር ስትሆን በቀን 3.45 ሚሊዮን በርሜል አምርታ ለውጭው ገበያ ታሰናዳለች። እስራኤል ደግሞ በዚህ በኩል ምንም አይነት ነዳጅ ዘይት አታመርትም። ለፍጆታው የምትጠቀመው ነዳጅ ዘይት እንኳን ከሌሎች ሀገራት ነው የምታስገባው። ሁለቱ ሀገራት በገቡበት የረዥም ዘመናት ባላንጣነት የቆዩና ወደ ጦርነት ለመግባት ሰበብ ሲፈልጉ የነበሩ ሀገራት እንደሆኑ ይታወቃል። ዛሬ ላይ ደግሞ በተለይም በ2023 ጥቅምት 7 ቅዳሜ ማለዳ ከተፈጸመው የሐማስ እስራኤል ጥቃት ወዲህ ኢራን ሚናዋ ጎልቶ ወጥቷል። ያውም ከሐማስ ጥቃት ጋር በተያያዘ እጇ እንዳለበት ለብዙ ጊዜ ሲያወዛግብ ቆይቶ ይህ ኋላ ላይ ኢራን የሐማስን ጥቃት ሲሰየው ስትል ማሞካሸቷ አይዘነጋም። ኢራን በዚያም ብቻ አላበቃችም ነው የሚባለው። በድፍን የመካከለኛው ምስራቅ ቀጠና ለሚንቀሳቀሱት በርካታ ታጣቂ ኃይሎች እንዳብነትም የጋዛ ሰርጡን ሐማስን ይዞ ለኢስላሚክ ጅሃድ፣ ለአላክሳይ ሰማዕታት ብሪጌድና ለአልቀሰም ብሪጌድ፣ ለሊባኖሱ ተዋጊ አንጃ ሀዝቦላ፣ በኢራቅ ላደፈጠው የካታይባ ሀዝቦላና ለየመን አማጽያን ሀውቲዎች የስንቅና ትጥቅ ድጋፏን በገፍታ አቀርባለች በሚል ውግዘትና ማስጠንቀቂያው ሲሰጣት እንደነበረ ይታወቃል። ኢራን በበኩሏ ጉዳዩ አመንዝራ ካሏት ብትቆርብ ማምኗትን ሆኖ እንጂ ለየትኛውም ታጣቂ ኃይል ትጥቅና ስንቅ አልሰጠውም ስትል ክሱን ሁሉ ውድቅ ማድረጓ ይታወቃል። ዛሬ በነገር ለከፋ አደጋ የተጋለጠው ድፍን የመካከለኛው ምስራቅ ቀጠና ባለፈው ቅዳሜ ሌሊት ኢራን ከሳበችው ምላጯ በኋላ ወደ ባሰ አዘቅት መግባቱን የሚሰማው እስራኤል ምናልባት ለኢራን ጥቃት ያጸፋ ወይም የበቀል ጥቃት ምላሽ እሰጣለህ የምትል ከሆነ ስትል ኢራን እጅግ ዘግናኝ የሆነ በትሯን ሰንዝራ እስራኤልን ለዘላለም ጸጸታ ተርፋታለች ሲሉ የኢራን ባለስልጣናት ዛሬ የሚያስጠነቅቃሉ። ሀገራት በበኩላቸው አሜሪካን ጨምሮ እንግሊዝ፣ ወዲያም ሌሎቹ መንግስታት እስራኤል አድባና ከበቀል ምላሽ ትታቀብ ዘንድ እያወተወቱ ነው። የእስራኤል ጦር ካቢኔም በበኩሉ ለኢራን በሚሰጠው አጻፋ ዙሪያ መከፋፈሉ ነው ዛሬ የተሰማው። የእስራኤል ጦር ካቢኔ ያለመስማማቱ የተነገረው ደግሞ በኢራን ላይ በሚወሰደው የጥቃት መጠንና ጊዜ ሲሆን፣ በእርምጃው ላይ ግን ሙሉ ስምምነት መኖሩን የቲአር
ማለት የኦርለት ዘገባ አትታል። በሐማስ የጸባጭ አሪነት ስለመጀመሩ የሚነገርለትና እዚህ ላይ የደረሰው የዚያ ቀጠና ምስቅልቅልና ውላል ባቋጠሮ ይላል የዘ ኢኮኖሚክ ታይምስ ዘገባ። ከዚህ ቀደም ከ5000 በላይ ትንቢት ተናግረው ሁሉም የተፈጸመላቸው ያላቸውን እንስት ባባ ቫንጋን ዋቢ አድርጎ ዛሬ ባሰራጨው ዘገባው ሴትየዋ ቀድሞ በሕይወት ዘመናቸው የ2024ን የአውሮፓኑን ዘመን የሶስተኛ ዓለም ጦርነት እሳቱ የሚለኮስበት ኢራንና እስራኤል የሚያመጡት መዘዝ ለድፍን ዓለም ጠንቅና ጥፋት እንደሚያመጣ፣ የከፋ የአየር ንብረት ለውጥ፣ የመጣኔ ሀብት አስከፊ ኪሳራ፣ የአሸባሪዎች ዘግናኝ ጥቃት፣ የሳይበር ጥቃትና ይህ ሰላም ያለህ ቢባል ሰላም አይገኝበትም ያሉለትን ትንቢታቸውን አውጥቶታል። ይሄ ዘመን የሰው ልጅ ፈተናው የበዛበት፣ የተለያዩ የጦር ስልቶች የሚነደፉበትና ወዲያም የሚተገበሩበት ጊዜ መሆኑን የአሜሪካን ስፓይክታተር ዘገባ ያትታል። ለዚህ ደግሞ በአብነት ተጠቃሾቹ የዩክሬንና ሩሲያ ጦርነት፣ የጋዛ ሰርጥ፣ የሐማስና እስራኤል፣ በአፍሪካም እንኳን በአንድ ስፍራ ሰላም አለ የሚባልበት ሀገር ያለመኖሩና በተለይም ከወረደው ወርዶ ሰው በዘሩና በጎሳው የተነሳ የሚታደን የሚገደልበት ዘላለም ሰላምን የተራበ የመሆኑ ነገር አንድም ከራሱ መፍትሄ አላገኘ ወይ ደግሞ ሲነግሩት አይሰማ ሲያሳዩት አያይ ዘወትር እያለው ያጣ ሆኖ ዘልቋል። ይህ በእንዲህ እንዳለ ክሬምሊን በመካከለኛው ምስራቅ ቀጠና ያለው ነገር እጅጉን አሳስቦኛል ሲል መግለጫ አውጥቷል። ክሬምሊን አክሎም በቀጠናው ያሉት ሁሉም ሀገራት ከምላሳቸው አደብ ይገዙ ዘንድ ዛሬ በጥብቅ አሳስቧል ነው የተባለው። ትንታኔ ዘገባውን ስናዘጋጅ በዋቢነት ዴይሊ ኒውስን፣ ያሆ ኒውስን፣ ጀሩዛሌም ፓውስትን፣ ሜል ኦንላይንና ማላይ ሜልን ተጠቅመናል።